እኔ መጀመሪያም ፈልገው ለማጠቃለል ነው መረጃዎቹን ማቅረብ ይችላልላችሁ አንድ ያየሁት ዜና አለ ይሄው በትላንትና ሁለት አራት ወታደሮቻችን ልዩ የኮማንዶ ጦር አባላት መቀበራቸው የሚታወስ ነው ነፍስ ይማር ጓደኞቻቸው የተረፉት እነዚህ አራት ወታደሮች ፊት ለፊት በተደረገው ውጊያ አይደለም የሞቱት ያው ፈንጅ ተጠምዶ ነው አንድ ህንጻ ውስጥ ህይወታቸው ያለፈ ጓደኞቻቸው ለሟቾች ቤተሰቦች ደብዳቤ ጽፈዋል በደብዳቤያቸውም ላይ አይዟችሁ እኛ እነሱን ፈለግ በመከተል ውጊያውን አናቋርጥም ምን ጊዜም ራሳችንን ቃና እናደርጋለን ብለዋል አቶ ሽሎሙ ባንተ ልጀምር ያውለ ይሄውን አንተ ያልከው እንዴት መሰለ የእስራኤል ሀገር ማህበረሰብ ጥንካሬና ኃይለኝነት ነው የሚያሳየው ማክናው ምክንያቱም አንተ እዚህ በምትኖርበት ጊዜ እርስ በራሳችን እኛ ተወዳጅተን ተጠነካክረን ተሳስበን አንዳንዴ ያመለካከት ልዩነት ቢኖረንም ግን ቀይ መስመር ማለፍ የለብንም ስለዚህ ሁሉን ማህበረሰብ አንድ የሚያደርጉ ነገሮች ግዴታ መኖር አለባቸው አሉ ለምሳሌ የደህንነትን ጉዳይ በተመለከተ የውትድርና አገልግሎትን በተመለከተ አሁን ለምሳሌ በሃይማኖት አክራሪዎች ላይ ለምሳሌ ያለው ጥላቻ ወይ ጥላቻ ሳልሆነ ወይም ደግሞ ተቃዋሚነት ከምን የመነጨ ነው ለምን ነው እናንተ ጥላቻ አይደለም መቃወም ነው ጥላቻ የሚባለው ወንድሞቻችን ናቸው ወንድሞቻችን ጥላቻ አይደለም እነሱ በርግጥ ባደጉበት ሪዮት ዓለም ደግሞ በበኩላቸው ቁጭ ብሎ በተክነሴት መጾለት አገረን ማዳን ነው መማር መጻፍ መማር መጻፍ በነሱ በኩል ይሄ ከአገልግሎት ነው ከሚሞቱ ሰዎች ያነስ አይደለም ብሎ ነው የሚያምኑት እዚህ ላይ ለምሳሌ ልዩነታችን እዚህ ነው እኛ ምንለው አንድ ሰው ወታደር ሆኖ የጦር መሳሪያ ዘወዶ ጀባሊያ መግባት አለበት ደቡብ ልባኖን መግባት አለበት መዋጋት አለበት መተኮስ አለበት አሸንፎ መምጣት አለበት ነው እነሱ ደግሞ የእግዚአብሔር አሸናፊነት ሚሉት እንዴት ነው እኛ ስለጾለትን ከኢራን ሆኖ የሚተኮሰው ሚሳኤል በላይ ባየር ላይ የከሸፈ ነው አውለ እልህ ተከራልን ከራከረበት ማንልችል ነገር ነው ስለዚህ ቢሆንም እንካ ግን የኛ ወታደሮች በተለይ አንድ አመት ያህል ሚሉም ያደረጉ ቤተሰቦቻቸውን እየተው ልጆቻቸውን እየተው እህትና ወንድማቸውን እየተው ቤታቸውን ሳያዩ አገልግሎት ያደረጉ ያንዳንድ ከቤታችን አለን ወንድማችን እህታችን ልጆቻችን ያገለግሉ ነው ያሉ ግን የሚገርም ነገር ግን ውትድና የሚያገለግሉት ሰለችን አላሉ ማሸነፍ አለብን ነው የተጠለፉትን ወገኖቻችን ማምጣት አለብን ያገራችን ክብር መንግራ ማስመለስ አለብን እዚያ አካባቢኛ ጠንካራ ሆነን መኖር አለብን ይሄ ነው ያን ካንድ ሀገር ዜጋ የሚፈልገው ነገር ማለት ነው ለዚህ ደግሞ የፖለቲካ መሪዎች ይሄን ጉዳይ ወስደው እነሱ ደግሞ የሚያደርጉት የፖለቲካ ሂደቶች ማለት ነው የፖለቲካ ልዩነቶች እንዲኖሩ ያስፈልጋል አስፈልጊ ነው ግን ጥላቻ የተሞላበት ሳይሆን ለብሔራዊ ጥቅም የሚያገለግሉና ጥቅም የሚሰጡ ልዩነቶች ነው መገንባት ያለባቸው ስለዚህ እነዚህ ወታደሮች እንደዛ ብለዋል በነገራችን ላይ ወታደሮች ጓደኞቻቸው ሲሞሉ የነዚያን ጓደኞቻቸው ሲሞቱ የነሱን ተልእኮ ለማሟላት የሚመጣላቸው ሞራል የበለጠ ከጥፍ መጥፍ ነው ለዚያ ነውና እነሱንም እግዚአብሔር ይጠብቃቸው እስራኤል አሁንም ቢሆን በጀባሊያ በስሜን አዛ የምታደርገው ጽዳት የሚገርም ነው በጣም የሚገርም ነው ጽዳቱ እንደቀጠለን ያለ አሁንም ቢሆን አንዳንድ ስትራቴጂካዊ ስህተቶች አሉ ቢኖሩም እስካሁን ድረስ እስራኤል ሐማስን በማንበርከክለን ያለችው እንግዲህ ተስፋዬ በመረጃ ደረጃ ያየው አዲስ ዜና ወይ መረጃ ይኖራል አው እንግዲህ ያው አቶ ሽሎሙ ያለውን በቀጥዬ ብናገር የጋዛ የሚሆነው ሁኔታ በአሁን ሰዓት እዛ አካባቢ እንዳልነው ሰሞኑን እንደዘገብነው ምንም ያህል ነገሮችን ውሳኔ ውስጥ የሚደርስ ማንም መሪ እንደሌለ ነው በአሁን ሰዓት ግን የሐማስ ያደረጉት ምንድነው ጭካኔ የተሞላበትን የሙሐመድ ሲንዋር የሲንዋር የራሱ ወንድሙ በጋዛ የሐማስ አሸባሪ ቡድን እዛ እሱ በጋዛ ውስጥ ያለውን ሁኔታ ብቻ ባላፊነት እንዲወስድና ስልጣን ሰጥቶት በቃ እሱ ውሳኔዎችን እንዲወስድ ይፋዊ ሆኗል አሁን ነው ብትለው አዎ እሱ እንደ አላፊ ነገር ወስዷል ያለበት አይታወቅም ቢሆንም ግን እንግዲህ ሲኤንኤን ያወጣው መረጃ ነው ሌላው የጀርመን የውጭ ጉዳይ ሚኒስትር ያወጡት መረጃ የአምባሳደሯን ከኢራን እንዳስወጣች የሚገልጽ ቦታ አይቻለሁኝ ይሄ የሚለውም እንደሆነ እንግዲህ ያው ለወደፊት እናየዋለን አሁን ወደ ኢራን ልመጣ ነው ኢራን አስተያየት እንድትሰጡ የሚገርም ከኢራኖች ጉዳይ በተመለከተ በትላንትና ወቅት አንድ የወጣ መረጃ አለ የወታደራዊ ባጀቱ 200% ተጨምሯል ኢራኖች ከየት አመጣው ገንዘብ የት አመጣው አይደለም እነሱ ምን የሚያሳየው ምን መሰለ 200% የሚጨምሩ ከሆነ የሚያሳየው የእስራኤል የወሰደችው እርምጃ
የወታደራው አቀማቸውን እንዳዳከመባቸውና ዜሮ እንዳደረጋቸው ነው። በተለይ አሁን ጥሩ አባባል ነው። አሁን ያው አሁን እነሱ በግልጽ ሆነው ለምሳሌ እኛ እንደ 200% ሊጨምር ይችላል። ያ ማለት ነው አሁን ለምሳሌ ያላቸው ባጀት 100 ሚሊዮን ዶላር ከሆነ 200 ሚሊዮን ሆነ ማለት ነው። ያ ማለት ምንድነት ነው እንደገና የፈረሰባት የዛ ጥፍ ነው እንጂ ጥፍ 300 ሆነ ማለት ነው። 300 ማለት ነው። አሁን እነሱ የፈለጉት ምን መሰለ? እነሱ የሚፈልጉት አሁን ኢራኖች የሚናገሩት ለህዝቡ በገልዞ ተደብደበናን ቼጽዮናው ያገር ደብደበናለች ምናምን ስላይን ዝቅ አድርገው ነው የሚናገሩ። ያን ማለት አይችልም። ኢራን ህዝብ ጠንካራ ነው ማለት አይደለም። ኢራን ህዝብን በሙሉ ለሙሉ ስለዚህ አሁን እነሱ እንደገና የወደመባቸውን ፋክተሪ እንደገና እዚህ ላይ አሁን ወደ ተስፋ ይመለሳል ወደ አንተ። ኢራን አሁን እየዛተች ነው አጻፋት መልሳለች የሚል ግምት አለ። ቆይ ቆይ ወደዛ ከመሄድ በፊት አንድ ነገር ልገረ ፈልጋለሁ። የኢራን ውድቀት እስራኤል ያደረሰብቸው ውድቀት የራሻ ውድቀት ነው በነገራችን ላይ። ለምን በተለይ S-300 የሚባለውን ኢራኖች አይበገሬ ነው ሚነካው የለም ከአሜሪካ ካላቸው የተሻለ ነው በማለት እነሱ ሲዛቱ ቆይተዋል። የኛ ወታደሮች ወኛ ያየራ ልገብቶ ዜሮ አርጎት ወጥቷል ገና ከመጀመሪያው ማለት ነው። ሌላው ደግሞ ምን መሰላቶ ፋሲል ኢራን ውስጥ የብዙ የጦር መሳሪያዎች እየተመረቱ ለራሻ ይሰጣሉ። ከራሻ ወደ ለዩክሬን ጦርነት ውጊያ የሚቀር ማለት ነው። ድሮኖች የካትባም እንላቸው የተለያዩ የተምዘግዛጊ መሳሪያዎች ሚሳኤሎች ጠፍተዋጥፊ የአውሮፕላን አብራሪ ያልሆኑት እነሱ ሁሉ የሚመረቱት ኢራን ነው። ያ ማለት እስራኤል ያን ከመታችሁ በኋላ አሁን ሽባ ሆኗል። ስለዚህ አሁን ራሻ ሆነች ምን አሉ መሰለ እስራኤል ኢራንን ጎድታለች አሁን ከእንግዲህ ወደ ነገሮች መታሰብ አለባቸው ብለዋል ራሻውያን ማለት ነው። ያ የሚያሳየው እስራኤል ያላትን የበላይነትና ኢራኖች የደረሰባቸው ጉዳት ካሰቡት በላይ መሆነና እንዴት አድርገው እንደሚወጡ አያውቁም። ስለዚህ አሁን እንደገና ተመልሰው እንወጋለን ብለው እንኳን ዝግጅት የሚያደርጉ ከሆነ እስራኤል ዝግጅታቸው ላይ ያለች የነበራትን ዶክትሪና በመጠቀም ድሮ የምታደርገው ማለት ነው። ጠላታችን ሊወጋብህ በሚልበት ጊዜ አስቀድመን አንተ ደን ማጥፋት አለብህ። ያን ዶክትሪና ተጠቅማ እስራኤል እንደገና ሁለተኛና ሶስተኛ ጊዜ ሽባ ልታረጋቸው ትችላለች። ስለዚህ ይህን ስለሚፈሩ አሁን ኢራኖች እኔ እርግጠኛ አይደለሁም እስራኤልን ይተኩሰው እንደገና ይወዳሉ እርግጠኛ አይደለሁም ራህኑ ፕሮክሲስ ይችላልቸው በአጠቃላይ በነሱ አማካይነት አጠፋን መልሳለን ሲሉ የነበሩት ሂዝበላ ስለለለ ሐማስ ስለለለ ሁቲሞች ድመርገሰሙን ሰጥተው ከነው የወጡ ዝምቦች ጠፍተዋል ጭራሽ በአካባቢ የሉም አሁን ደሞ እነሱ ደሞ። ስለዚህ ኢራቆችም ያነሱ ደጋፊዎች እንደዚሁ። ስለዚህ አሁን ኢራኖች ማንን እዘው ነው አሁን ፑቲን ብቻ ሳይሆን ያሳዱ መሪ ደግሞ ዳይፐር አርጎ ነው የሚዞረው ራሱ ማታ ተዝቶበታን እሱ ከሽንቱ ላይ ተጨንቆ ነው ያለው ይሄ ነው ያለው ነገር። ኦኬ ለማጠቃለያ መልሰናል አንተ ጋር ተስፋዬ ስለ ኢራን ታው እንግዲህ አቶ ሽሎሞ እንዳሉት ፑቲን ድምጻቸው የጠፋው ምክንያት ባለፈው እንደምናስታውሰው የዛሬው ሁለት ሳምንት ይሆናል እንግሊዝና አሜሪካ የተወሰነ ቦታ መጥተዋል እዛ አካባቢ በዛ ነው እንግዲህ ድምጻቸውም የጠፋው። እንግዲህ በቀደም ግን እኮ አንድ አውሮፕላን ልከናል ብለው ነበር ሜዳ ላይ ወደቀ አይተነዋል በፊልም ሜዳ ላይ ማናቸው ያው ሁቲሞች በካርቶን የተሰራ ይሆናል አንድ ለልምምድ ምናምን ሰሩ። እኔ የምለው ስለ እንግዲህ ኢራን በአሁን ሰዓት አንዳንድ መረጃዎች እንደሚወጡ ጋቶች ሎሞን በሰፊው እንደገለጹ በጣም ጉዳት ላይ ነች እና ኢራን በአሁን ሰዓት ያላት አስተሳሰብ ይሄ የአሜሪካን ምርጫ ባለው ጊዜ ውስጥ እንዲያውም የሚደረገው ጥረት ውስጥ ለውስጥ እስከ መንግስት መገልበጥ ድረስ የሚደርስ ነገር ይኖራል የሚል ሀሳብ አለ። በአሁን ሰዓት ኢራን ወደ እስራኤል አጸፋ መለስኩ ማለት እስራኤልና ኢራን ያልተጠበቀው ጦርነት ይጀመራል ማለት ነው። ስለዚህ ኢራን የምታደርገው ሁሉ በአሁን ሰዓት ሀሳብ መኖር አለበት። እርግጠኛ ነኝ ይህንም ነው ጊዜ የሚወስደው። ፎክረዋል። ይሄ ፉከራ ግን ከውስጥ የሚወጣ ነገር ይመጣል ብሎ እየተጠበቀ ነው። ነዋሪዎቹ የህዝቡ የኢራን ነዋሪዎች ራሳቸው ህዝቦች በተለያየ ቦታ ስንሰማቸው እኔ እኛ ይህን መንግስት አንፈልግም እስካሁን ጨቁኖናል ይሄ የተጨቆነውን እንደውም እየጠበቁ ነው። እንደውም አንድ ስህተት አድርጎ በዚህ ስህተት ውስጥ ከውስጥም ከውጭም የሚመጡ የእሱን የሚጎዱ ነገሮች ይኖራሉ ተብሎ እየታሰበ ነው። ኢራን እርግጠኛ ነኝ በአሁን ሰ
ساعات إسرائيلن مجلس على يميل يندوم من الدنيا لو تنيا من نار جو بكل مرارا بكل نبرة لو يمن مرارا يمن النسون دم عدر قطر قطانيا نين بعدر قطم يهون عدر قط لما لا تمين درج نجارنو باللفون عدر قط جن إسرائيل دمو يوصلنا شو الصانية على يتكلم نسترن مجدل تمكرو باللفو يلكل بارتي من بسب سبالين عدر قط كونا كوهين أتصفى مجلس على يلكل بتشاسايون كابينيوم كتلانتنا كابينيوم كتلانتنا بس تاوي تادر قط بثال تقول على زي بزي قط داي لاي بارتي ميتنا كجرد نجارا لنا لزي قط داي أتصفى مجلس على بن إسرائيل باون ساعة جمرة شون يمكاكلين يوم إسرائيل كمدر رجعون نجار هلو إن ده تجمعرو ما تجلس بس نصرات على لبتنا إيران أرجعتني أنا إن ده ما تقدر جونو كده رجعتهم ستاتوس جباش مالتنا ولهزمهم دنقت ترو تصفين ورال بيجا مثلا أتوصلوا مونغري ما تكلم ولانت لانت لستخن دكانا ودي ليبانوس إن ملصنا بندبا كله درندري يتكاهد يعني بالعلي تقصاكم بهلا بكلهم هو بال بيكني بس أصلوا كتبوج لكاكو تبلو يتعزو يلكاكو نو يولي باتك علي كاليفانوس غار يالو قداي اسكال تجرس درسنا يهيز بلا تعفن تاس كاهونم مريت لا اسكال درس يهيز بلا ستاكو ستاس اسرائيل دبدبانا تقوار جنانو نمتلو جنانو اسرائيل اندهوم يبلت يعزقاج جاو نگر اللهو تبلو ينگر يالتطب يمايت طبق نگر اللي تبلو يبال بطل بقرو ترز الراج يهيز بلا وتادروش بلاي مالتنو يميقرب إسرائيل هون بونت بتفهمنا يسرّاچو مالتي تشالا إسكاؤن راس باند بكل يه ليبانون النهزب بونت كهيز بلا دقافيوش وج النهيز بلا نوج ليلاون بمنم تمر تارجت على درجتهم ياقريتون إنفراستراكتر ويم دك مالك يه بنزين يه مبرات وها دليوشن نزينون إسرائيل ما تفتح تشالاچ على درجتهم سلزي يه ليبانوس النهزب يمياوكو هوني يتردد على لونديتناو إسرائيل يمتادرغو تقل لنسو لتادغو نتنتاچو نو معناتنو لنسو نصعنتاچو نو ايهي نو وانو مسراتاوي نغروچ ايتك هونا يقروت رزراج ويم عندان بوليتكنيوچ اقم يللاچو بيونم نجوم بلات ليلوچم بيون إسرائيلن بكفتنيا درجه تاوقاومو تناغرو ياوقو ايهن معات يامطابن حزب الله نو بلون ميامنو حزب الله ينسو طلات مهونون ياقالو حزب الله يليبانوس طلات مهونون يتاوقات بنغراچن لاي دغمن دغاغمن ازي مدركم نغران ليبانوس بتام ليت يالچنا بتام يمتاسقنا غير نبرچ يبلصقنا باحال ياللبات قنقوا ياللبات بتام يمتغرمنا يا ايكونومي دبرتوا بتام هايلنيا نا طرو ينبرچ اغرن حزب الله نا اند حزب الله اينت سوتش متتو سوريا ዎች በነግራችን ላይ እጃቸውን አግብተው ነው እቺን ሀገር ካውን ከወደችበት ባንክራፕት ሰምቶ እንዲያደረጋት ኪሳራ ሰምቶ እንዲያደረጋት ማለት ነው። ስለዚህ አሁን እስራኤል የምትፈልገው አንድ ነገር ነው። አንደኛ ዜጎቿ ከሀገራቸው ስደተኛ ሆኖ ተመልሰው በግታቸው እንዲገቡ ኑሯቸው በሰላም እንዲኖር ገበሬዎች እርሻቸውን እንዲያርሱ ቱሪዝም እንደነበረው እንዲሆን ከሊባኖስ ጋር ምንም ያገናኘን ድንበር ችግር የለም። ስለዚህ እስራኤል ማረጋጋት ያለባት የሂዝበላ توكايوش ويمي هزبلا تاتاكيوش اسكاليتاني بكالو منغير كارزات اندايمتو 100% مارغاغت اللبات يين كارغاغتش او كذبالا ليبانوس يالله يراساتشو چگرنو اسرائيل بتلاقي منغير متسراو سرا لينوري چلال بگين باتاك علي اهون اسرائيل يهين دنجل مادرغ على ما كفاوي وساني كتوسنة implement يتوسنة وساني implement مدرغ بات منغير كالة ازا اسكاليتاني درس يالله قد يتساد توكو هون እዛ የጦር መሳሪያ ከለ የተከማቸው የጦር መሳሪያ ሁሉ ያወጣውን አይተነዋል የተገደሉት ተተገለዋል ከተማዎች በእነሱ ፈርሰዋል በነገራችን ላይ እስከ 4 ኪሎ ሜትር ድጭራሽ ከተማ እንዳይኖር ነው ገጠሮች እንዳይኖሩ እነዚህ ነገሮች ከተሳኩላት እስራኤል ከሊባኖስ ጋር ምንም ጠብ የላትም አቶ ሽሎሞ ሞላ የቀድሞ ክኔሴት አባል ምክትል አፈጉባኤ ፓርላማችን ባልደረባችን ተስፋዬ ቢሻው በጣም አመሰግናችኋለሁ